ሰላም ጤና ይስጥልኝ እንደምናላችሁ በእያላችሁበት ሰላማችሁ ይብዛ። በዛሬው ቪዲዮ ለመስራት በጣም ቀላል የሆነ በሻይ በቡናና ወተትን በልታችሁ ማጠግቡት የብርቱካን ኬክ ምርጥ አድርጌ ሰርቼ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ወደ አሰራሩ እንሂድ። ለኬኩ መጠቀመው ኦልፐርፐዝ ዱቄት ነው። ከዱቄቱ 2 ኩባያ የሰፈር ኮንፊቱ ላይ አደርጋለሁ። ሁለት የሻይ ማንኪያ ቤኪንግ ፓውደር አድርጌ ነፍቼ አዘጋጃቸዋለሁ። ለኬኩ 3 ብርቱካን፣ 3 እንቁላል፣ ግማሽ ኩባያ ዘይትና ግማሽ ኩባያ ስኳር ተቀማለሁ። ብርቱካኖቹን በደንብ አጥቤ አነስ አነስ አድርጌ ቆራረጣቸዋለሁ። ጫፍ ጫፍ ላይ ያሉትን ቆርጬ አወጣቸዋለሁ። ብርቱካኖቹን አነስ አነስ አድርጌ ቆራርጫቸዋለሁ። የመፈጭበት እቃ ውስጥ አደርጋቸዋለሁ። ብርቱካን ውስጥ 3 እንቁላሎች እየሰበርኩ አደርጋለሁ። ግማሽ ኩባያ ስኳር አደርጋለሁ። ስኳሩን በሰፈርኩበት ኩባያ ግማሽ ኩባያ ዘይት አድርጌ ድቅቅ አድርጌ ፈጫቸዋለሁ። ሁሉንም ድቅቅ አድርጌ ፈጭቻቸዋለሁ። የብርቱካን ልጣጩ መኖሩ ራሱ ብዙም አያስታውቅም። የብርቱካን ፍቅፋቅ ያደረኩበት ነው የሚመስለው። ሽታው የብርቱካኑ ሽታ በጣም ነው ደስ የሚለው። በቫይታሚን ሲ የተሞላ ኬክ ነው መጋገረው። ኬኩ ፍርፍር ልስልስ ያለ እንዲሆን ዱቄቱን ነፍቼ ማቦካበት እቃ ውስጥ አድርጌዋለሁ። የፈጨውትን የብርቱካን ውህድም ዱቄቱ ላይ አድርጌዋለሁ። በመሃል ቪዲዮ ስላልተቀረጸ ነው። በስፓች ላይ ያዋሃድ ኩሊቱን አቦካዋለሁ። የኬኩ ሊጥ አኩቻ አዘጋጅቻለሁ። ወደ ማበስልበት እቃ ውስጥ አደርጋለሁ። ሊጡን ወደ ማበስልበት እቃ ውስጥ ከማድረጌ በፊት ግን ኬኩ ከቃው ጋር እንዳይጣበቅ ዙሪያውን ዘይት ስፕሬይ ቀብቼ
የኬኩን ሊጥ አድርጌ አስተካክለዋለሁ። ኬኩን በሞቀ ኦቨን 350 ፋራናይት አድርጌ ለ40 ደቂቃ በስሏለሁ። ኬኩ ከ40 ደቂቃ በኋላ ቆንጆ ሆኖ በስሎ ወጥቷል። የብርቱካኑ ሽታ ልዩን ያደረገው ኬኩን። ኬኩን ከእቃው ሳውጣ ተቆርሷል እንጂ በጣም ቆንጆ ልስልስ ፍርፍር ያለ ኬክ ነው የሆነው። በሻይ በቡና በወተትም በልታችሁ አጠግቡትም። ለልጅ ለአዋቂ ለቁርስ ለመክሰስ ሰርታችሁ ሞክሩት። ተወዱታላችሁ፣ ልጆችም ይወዱታል። አብራችሁኝ ስለነበራችሁ ከልብ አመሰግናችኋለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ቻው።